ዛሬም እንደተለመደው ፕሮግራም ይዤላችሁ መጥቻለሁ። በዚህ የዩቲዩብ ቻናል የእናንተው የዩቲዩብ ቻናል ነውና የዚህ ዩቲዩብ አላማ ያለምንም ኤጀንት እናንተ አፕላይ አርግታችሁ ካናዳ በስራ በጉብኝት በተለያየ ኬዞች እንዴት ወደ ካናዳ በቀላሉ እንደምትሄዱ የምናሳይበት የዩቲዩብ ቻናል ነውና አንዳንድ ጥያቄዎች ከዚህ በፊት በለቀቅኳቸው ቪዲዮዎች ደርሰዋል። የመጀመሪያው ፈጠናልክ ተታወራ ፈጠን ይያልክ ነው ትንሽ ቀስበል ብላችሁኛል። ጥያቄያችሁን ተቀብያለሁ ቀስብዬ ለማስረዳት ሞክራለሁ። የሁለተኛው ደግሞ ቪዲዮ ከዚህ በፊት ትምህርት ቤት ካናዳ እንዴት አፕላይ እንደምናረጋ ሳይቻችሁ ነበር ቪዲዮ በደንብ አይታይም የሚል ነበር እና አሻሽዬ ለማቅረብ ሞክራለሁና ቀጥታ በፒሲ ገብተን ፒሲ አለ እዚህ በፒሲ ገብተን እንዴት ቀጥታ ከመጀመሩ እስከ መጨረሻው ድረስ አፕላይ ማድረግ እንደምትችሉ አሳያችኋለሁ። የሶስተኛ ደግሞ ዶክመንት እንዴት ነው ማዘጋጀት ያለብን። ዶክመንት አንተ ጠየቀው የለም ኦሬዲ ጊዜው ቆይቷል ምናምን ያላችሁ ዶክመንት ለማስተካከል ዚታች ባለው ቁጥር ደውላችሁ ማለትም ደመደው በቴሌግራም አድራሻቸው ኮንታክት አርግታችሁ ማለት ላይ ተጠብቀብኝ ይችላል ውጤት ምናምን ዝቅ ያለባችሁ በጣም የወረደ ውጤት ያላችሁና እንትን ያለው በታች ባለው ቁጥር ቴሌግራም አናግራችሁ ማስተካከል የምትችሉ ይሆናል። በዚህ አጋጣሚ ፋይናንሻል ሰፖርቲንግ ዶክመንቶችንም እዛው ለየትኛውም እንትን እዛው አናግራችሁ ከነሱ ተቀብላችሁ አፕላይ ማድረግ የምትችሉ ይሆናል። ሌላኛው የአፕሊኬሽን ፊ ዶላሩ እንዴት ነው መክፈል የምንችለው ይሄኛው በመጀመሪያው ቪዲዮ ላሳያችሁ ሞከሬ ነበር። የመጀመሪያው ቪዲዮ ላይም ሄዳችሁ ማየት ትችላላችሁ። ውጭ ሀገር ቤተሰብ ዘመድ ጎረቤት ጓደኛ ማስተር ክሬዲት ዴቢት ካርድ እንደዚህ አይነት ኦንላይን ፔመንት መክፈል የሚችል ካርድ ያለው ማንኛውም ሰው መክፈል ይችላል። ውጭ ሀገር ያለው እናንተ ቤተሰብ እንዲህ ለማድረግ ማለት ሱንም ካልቻላችሁ ወደ ኢትዮጵያ ከሚልኩ ሰዎች በብላክ ማርኬት ገዝታችሁ መክፈል ትችላላችሁ። ይሄንንም ካልቻላችሁ ከስር ባለው ስልክ ቁጥር ቀደም በነገርኳችሁ በዛ ሴቭ አድርጋችሁ በቴሌግራም ብቻ ነው በዛ ቁጥር ማናገር የምትችሉት። በቴሌግራም አግናግራችሁ ያለውን መፍትሄ ያለውን ነገር የሚነግሯችሁ ነው የሚሆነው ማለት ነውና በዛ መልኩ አፕላይ ማድረግ ትችላላችሁ። ያለውን ከመጀመሪያው ስቴፕ እስከ መጨረሻ በተለያዩ ክፍል አርቂላችሁ የማቀርብ ነው የሚሆነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁ ማለት ነውና ዶክመንት ምን ምንድን ነው የሚያስፈልገው የሚለውን ስናይ ዶክመንት የሚያስፈልጋችሁ ከ9 እስከ 12 ትራንስክሪፕት ይሄኛው እንደግሜ ነው የነገርኳችሁ ያለው ስለጠየቃችሁ ነው። ከ9 እስከ 12 ትራንስክሪፕት የ12ኛ ክፍል ዶክመንት እና የ8 ምናምን አያስፈልግም የ10ም አያስፈልግም የ12ኛ ክፍል ዶክመንት ብቻ ነው የሚያስፈልጋችሁ ማለት ነው። ከሱም በተጨማሪ የሚያስፈልጋችሁ የእንግሊዝኛ አይልቴስት ቶፊል ምናምን ካላችሁ አሪፍ ነው። ከሌላችሁ እዚህ ስክሪኑ ላይ ከጎን እንደምታዩት የዚህ አይነት ከትምህርት ሚኒስቴር ካቻላችሁ ካልቻላችሁ ደግሞ የዚህን አይነት ደግሞ ከትምህርት ቤታችሁ አጽፋችሁ አፕላይ ማድረግ ትችላላችሁ ማለት ነው። እንግሊሽ ሪኳየርመንት ላይ ለሚጠይቀው ለማስገባት ማለት ነው። እና እንደዛ ታረጉና ቀጣይ ዙር ምን ታዘጋጃላችሁ ፓስፖርት ስካን አርግታችሁ ከ9 እስከ 12 ያለውን በፒዲኤፍ ስካን አርግታችሁ እና የ12ኛ ክፍል ዶክመንት ስካን አርግታችሁ ታዘጋጁና ቀጣይ ክፍል ላይ አብረን በፒሲ አብረን ሁላችንም አንድ ላይ ግልጽ በሆነ መንገድ አሳያችኋለሁ ማለት ነው። እና እንደዛ አርግተን እንዴት ከመጀመሪያው ጀምሮ አፕሎድ ማድረግ እንደምንችል በቀጣይ ክፍል
ረዘም ያለ ቪዲዮ ነው። በትክክል ከመጀመሩ እስከ መጨረሻው ድረስ አይታችሁ እንዴት አፕላይ ማድረግ እንደምትችሉ በፒሲ የማሳያችሁ ነው የሚሆነው። እና የራሳችሁን የሆነ ጎግል አካውንት ማዘጋጀት አለባችሁ። በዛ ጎግል አካውንት ነው ከኢሚግሬሽን የሚገባ ከትምህርት ቤት የሚገባ ኢሜይሉ ማለት ነው። ከሱም በተጨማሪ ደግሞ እናንተ ግራ ያጋባችሁ ያለው ምንድነው ኢሚግሬሽን እና ትምህርት ቤት? የኢሚግሬሽን እና የትምህርት ቤት ክፍያዎች የተለያዩ ናቸው። የኢሚግሬሽንም ለኢሚግሬሽንም ለትምህርት ቤትም እናደርጋቸው አፕላይ እናደርጋቸው መንገዶች በጣም የተለያዩ ናቸው። መጀመሪያ ወደ ትምህርት ቤት ነው አፕላይ እናደርገው፣ ከዛ በኋላ ነው ወደ ካናዳ ኢሚግሬሽን አፕላይ እናደርገው። እኔ አሁን ያወራሁላችሁ ያለው የትምህርት ቤቱን ነው፣ የትምህርት ቤት ዶክመንት። ከዛ ከትምህርት ቤት አክሴፕታንስ ከተቀበልን አክሴፕታንሱን ይዘን ሌላ ፋይሎችን የሚያስጨምረውን ጨምረን ወደ ኢሚግሬሽን አፕላይ የምናደርገው ማለት ነው። በተጨማሪም ወደ ካናዳ አሁን በቅርቡ የተከፈተ የስራ አለ። በስራም አፕላይ ማድረግ የምትፈልጉ በስራ ለጉብኝት ሄዳችሁ በዛው ማለት አይጠበቅብኝም ሊሆን ይችላል፣ ለመጥፋት ምናምን እዛው ለመስራት የምትፈልጉ እንዴት አፕላይ እንደምታደርጉ በስራም አለ፣ በትምህርትም አለ፣ በጉብኝት አለ። እና በእነዚህ አፕላይ ማድረግ እንችላለን ማለት ነው። ከመጀመሪያው ጀምሮ ያለውን ስቲፕ አሳያችኋለሁ። የዛሬው ቪዲዮ ይህንን ይመስላል። በቀጣይ ያልኳችሁን ዶክመንት አዘጋጅታችሁ እኔም ደግሞ በዚህኛው ፒሲ እያየን አንድ ላይ አፕላይ የምናደርገው